እኛ ማይክ እንጂ ቫይብሬተር ነው እንዲያስጨበጥናችሁ? ቆይ እንዴት ነው ቁልት ያረጋችሁ? እናንተ ከዳላችሁ በላይ የተከበረ ጥበብ አላችሁ። የሚታይ ነገር ነው። ጅቴ ማርሸት ነው ቀለባ ስታይ ግልጽ አይደለም ለኔ ሐሳቧ። እንዴሽ ባዩ ባዩ አልሰለች ያለው ባሬ ድንግልናሽን ፉት ያስባልሽ መቼ ነው ሳትዋሽ? ግን ይሄ በደንብ እየተቀባ አይደል እንዴ? ከዚህ በላይ ምን ላርግላችሁ? ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች፣ እንዲሁም አዲሶች እንኳን በሰላም መጣችሁ። ወዲቶም ነኝ። ዛሬ እናንተን ዘና ፈታ የሚያደርጉ ቁም ነገር ያላችሁ የሚያስተምሩ ወጣም ያሉ የሚያስገርሙ ብቻ ከዚህም ከዛም የተለያዩ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። አብረን እንግዲህ ሪአክት እያደረግን ዘና ፈታ እንላለን። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ መሳቅ፣ መጫወት፣ መገረም፣ መደነቅ ብቻ ነው። ቤተሰቦች አሁን ላይ በጣም የእናንተን ሳፖርት ፈልጋለሁ። ቪዲዮዎች ቫይራል እየወጡ አይደለም። ሶ ሁላችሁም እስኪ ላይክ በማድረግ እንድታበረታቱኝ ፈልጋለሁ። የተሰማችሁን ሀሳብ አስተያየትም ደግሞ ሁላችሁም ዛሬ እስኪ ሁላችሁም የሆነ ነገር ብቻ ኮሜንት አድርጉ። ምን ይስተካከል፣ ምን ይጨመር፣ የተሰማችሁን ሀሳብ አስተያየት ኮሜንት አድርጉልኝ። ችግራችሁ ምንድን ነው? ቶሎ አላርግን ነው ወይስ ላይክ ላርግን ነው ወይስ ደግሞ ምንድን ነው ሀሳባችሁ? እቅዳችሁ ምንድን ነው? እቅድ ያለው ሰው ኮሜንት ላይ እቅዱ ይናገር። ቪዲዮንም ለወዳጅ ዘመዶቻችሁ ሼር ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ። በትውስታ ነው ወደኋላ ትንሽ መለስ ብለን እንየው ብለን 160 ቀን አልፎታል። እንደ ቀልድ ማለት ነው። ትላንት እየመሰለ አስፋው ከተለየን እንግዲህ ብዙ ቀናት አልፈዋል። ያው ለትውስታ ነው። ይገርማል። ስም ማን ይባላል? ፋዘር ይመቻቸው። በቃ ስማቸው ገብሩ ነው። ገብሩ ነዋ። እንዲህ ባዩ ባዩ አልሰለች ያለው ባዩ እንዲሁ ተፈጥሮ የተደለ ማነው? እንዲህ አልሰለች ያለው ባዩ አይታችሁ ደግሞ ዘንጦ ነው እጁን ኪስ ውስጥ ከቶ ምና በቃ ባዩ ባዩ። የሆነች ሴት ነበረች ካስታወሳችሁ ይህንን ዘፈን ባህሩ ባህሩ እያለች። የኛው ደግሞ ዘናጩ ቨርዥን ነው። ኢትዮጵያ ውስጥ ናይት ቤቶች ላይ የምትሰሩ ሴት ዘፋኞቻችን ቆይ እንዴት ነው ስፒንግን ጥርጥር ያለባችሁ? እኛ ማይክ እንጂ ቫይብሬተር ነው እንዲያስጨበጥናችሁ? ቆይ እንዴት ነው ቁልት ያረጋችሁ? እናንተ ከዳላችሁ በላይ የተከበረ ጥበብ አላችሁ። ሰው ዳላችሁ ለባሎቻችሁ አድርጋችሁ ለምን ለእኛ ጥበቧን ብቻ አትሰጡንም? ቅመሟ ትቅርብን። እናንተ ጋር የሚመጣ ሁሉ እኮ ሴሰኛ አይደለም። ድንገት አንዱ ምስኪን እናንተ ጋር ቢመጣ አንቺ ፊትሽን ዞር እስኪ ጥሽን ልምጥ ልምጥ ስታረግ እሱም ዞር ብሎ የሚስቱን ቂጥ ይሾፋል። እሷ ጋር ምንም የለም። የሚፈጠረው ነገር ለአንቺ መቼም አልነግርሽም። ወይ እኛ አርቲስቶች አይደለንም ስትሪፐሮች ነን በሉንና ፍቅረኞችና ሚስቶች ያለን አንምጥ። ለእናንተም ቢሆን እንደ ቺቺኒያ ዳሌያችሁን እያዩ ከሚያደንቋችሁ እንደ እጅጋየሁ ሽባቦ ታማችሁ እንኳን በድምፃችሁ ሰው ቢያፈቅራችሁ ይሻላል። ዛሬ ማ መጣላታችሁ አይቀርም። ሆና ኖ ኖ፣ እሱን አይደለም ማ ሲኒ ሰባይ። ምን አይነት ባል ነው? ምን አይነት አባት ነው? ሰበረች ጣለች ጭርስቻቸው። አረ ሃይሞ አጣላዋቸው ተሳካልኝ ነው የሚለው። ጀመራ ሲማ ሰበረች ከሃይሞ ጋር ጦርነቱ በይፋ ተጀመረ። አረ እንዳጠለው ጦርነቱ በይፋ ተጀመረ። አረ ሃይሞ ጨረሰችው። እንዳ አረ እነሳ ምንድን ለምን አትጁ በላ ምን አይነት አባት ነው እንዴ? ሲኒውን በላ። ወይኔ አይቦ፣ ወይኔ አይቦ፣ ወይኔ አይቦ። እንዴ ያለፈ እጅ አለቀ ነገሩ፣ አለቀ ነገሩ፣ አለቀ ነገሩ፣ አለቀ ነገሩ፣ አለቀ ነገሩ።
ኪሳራ ነው የደረሰብሽ አይቦ? በስማ ምን ተረፈች ምን ተረፈ? በስማ በስማ ግረፊያ ትገረፍ ትገረፍ። ወይኔ ወይኔ ተጣሉ እንጂ እዚህ ይደረጋል እ ነውር አይደል? እንደዚህ ይደረጋል? እንደዚህ ይሰበራል? ሳውስ ምን ይላል? ሳውስ ምን እናትና ልጅን ታጣላለህ? ልጅቷ እኔ ጋር ትመጣለች። ምን አይነት አባት ነህ አንተ? በና ሄሎ ኦንሊ ኢትዮጵያ እናት ፋይናንስ የልጁን ስልክ ነው የምታየው? ያ ሲንጋዱካ ፋይናንስ ጋባሚታንስ የጋራ ነው የሚመስለው። ደሞ ትስቀል ሲንጋ ጎሬን ጎሬ የምር እኮ የጋራ ነው የሚመስለው እኮ። ይሄ ፐብሊክ ቦታ ታክሲ ውስጥ ባስ ውስጥ ምናምን ስልክ መጠቀም እኮ አትችሉም። በቃ ይሄ ፕራይቬሲ ግላስ የሚባለው ትክክለኛ ለኢትዮጵያ ነው የሚያስፈልገው። ሰው በቃ የራሱን ቢዝነስ ማይንድ አያደርግም። እናንተ ውስጥ ነው እንዲህ ብሎ ማለት። ኬክ በእንጀራ ትበላለች፣ እዛ ላይ ስንግ ቃሪያ ኪት ነው ያመጣት እቺ። አረ ተይ በቃ ዝናቡ ራሱ ሁለቴ ይመታችኋል። ዝናባው ከላይ ሲወርድ ከታችን መሬት ላይ አርፎ ሁለት ጊዜ የሚመታል። በጣም ችግር ላይ ነው። ስለዚህ አንዴ በዚህ መመታት አለ፣ አንዴ ላይ አለ፣ አንዴ ታች አለ። እየተፈናቀለ ፀሐዩስ? ፀሐዩም እንደዛ ነው። መሬትን ነው የምታሞቀው። ጠዋት ተነስታ እዛ እኛን ነው የምታገኘው። ስለዚህ ሁለት ሁለት እየሆነባችሁ ተሰራ። ልክ ረጅም ሰዎች ይመጡና ልክ እኔ የሆነ ነገር ስናገራቸው በኩርኩም እንዳላቀልጥ ይሉኛል። እዛው ላይ ነው ማሳጠረ ሲሉ እንዴ እኔስ ምን እንደምመታ ታውቁም እንዴ ምናምን ላቸው። ከስር ነው የቀረበውን እኔስ ለምን ቀርብ እንደሆንኩ አታውቃለሁ። ምን ጉር ናቸው እኚህ ደግሞ? እየቃዠ ነው፣ በህልም ነው። ድንግልናሽን ፉት ያስባልሽ መቼ ነው? ሳቷሽ እኚህ ሰዎች ታርቀዋል። ባይ ዘ ዌይ ካውን ቲክቶኩን ተቆጣ ለሁለት በቃ ሊቆጣጠሩት። ሌላ የረጅም ጊዜ ፍቅረኛሽ ሪሌሽንሺፕ ላይ ምን ያህል ጊዜ ነበር? ዴት ያረጉ ነው? አምስት ፎንቃ እልል ብሎ የያዝሽ ከማን ነው? ነው ጫንቺ ዱቄ ከተኛ ጥያቄ ነው መልሽ። አሁን አሁን ሮማን ድረሽ ፍቅር ያዛት ከሊማኛ ነው። ሮማን ድረሽ ሶሻል ሚዲያ ላይ የተጣላው ሁሉ አልተጣላም፣ የታረቁ ይሄ ጓደኛሞች የሚመስሉት ሁሉ ጓደኛሞች አይደሉም። መንታ ናችሁ? በእናትና በአባት እንለያያል። እቺ አትይኝም? ስም አለኝ አትይም እንዴ? እሺ ተስሚም። ይሄ ደግሞ ወንድሜ ነው። ያቺ ምንድን ነው? ማለት እቺን ጠቅልለው ይጉረሷት ጋሺ ወይም እና ወተን አብረን ለምን ድሮም አንተ ተማሪ ሌባ አይደለ? አንድ ጉርሻ እንጀራ ይዘው ይመጣሉ። ተንከሲስ ሰምታችሁታል? ታኩር ሲለምን እኮ ይሄ የሚሰጠው ሰው ማለት ነው። ላይክ ሺህ ዓመት አይኖር እስቲ እቺን እንጀራ እንኳን ሲበላ ያስቀራትን ዛሬ እንኳን ልስጥ ብሎ ነው ጀለስ ይጣ በትኖ ብላው ለራስ። ኤማንዳ ወይት አጸያፊ የሚባል ነገር ጥቀሽ። ስድብ ሰዎች ለመዝናናት ውሃ ዳር ምን ይዘው ሊሄዱ ይችላሉ? እንጃ የሚባለው መርከብ አይደል? ታንኳ። ታንኳ ከቤታቸው መርከብ ብላ ነው ታንኳ ያለች። ምን ሊቆረቆር ይችላል? ውሃ። የሚበላሽ ነገር ጥቀሽ። ወረቀት። ወረቀት አጸያፊ የሚባል ነገር ጥቀሽ። ስድብ ስድብ ነው። አንደኛው መልስ ነው።
ሰዎች ለመዝናናት ውሃ ዳር ምን ይዘው ሊሄዱ ይችላሉ? ታንኳ ምን ሊንቆረቆር ይችላል? ውሃ የሚበላሽ ነገር ጥቀሽ። ወረቀት አይ ማንዳ መጀመሪያ እኮ መርከብ ብላ ነው ከዛ ታንኳ ያለችው። ባለፈው በቃ የሚባል ነገር ሲባል ህይወት ብለሽ ሰውን አጫጫሽ። አሁንም ደግሞ ተይ እንጂ ማንዳ። ኢሳም ግን ያንን ሆቴል አየሁ። አንዱ አረብ እኮ ነው በጣም የሚወዳት ሚስቱ ስትሞትበት በሱማ ይከፈተላት። አይበለውና ግን እኔ ብሞት እንደዚህ ትከፍትልኛለ? አንቺ ብቻ ሙችልኝ እንጂ ማልከፍትልሽ ነገር የለም። ቺኮነሽ መጀመሪያ የከፈትሽው መንገዱን ያው ሙች እንጂ ይከፈትልሻል። ጉልቻ ቢለዋወጥ ወጣ ያጣፍጥን ፊት ቢሸጥ ይሸጣል ባይሸጥ ይጋጣል ፊት። ጓደኞች ረስተን ፊቱም ቂጥ ነው። እቺን ባለሙያ ሴት ይዋት። ዋው ሪሞት ነው ቃ ምታጠው። አንደኛ አንደኛ ታሪክን ገያሬ እንትና ማናት ሃሌሉያ ከምኔው ከምኔው የሚለው በቃ ትክክለኛው ቦታ ይሄ ነው። ከምኔው ማለት እንዴት በቃ ጊዜህን እንዴት አብቃለሁ። በ11 አመቱ ጀመረ። አሁን 11 አመት ከ6 ወሩ ነው። በ6 ወሩ ውስጥ ታሪኩ ተቀይሯል። ይጠጣ ነበር፣ ክለብ ሄዳል፣ ሴቶች ጋር ምናምን። አሁን ቤተክርስቲያን ሄዶ ማለት ታሪኩ የዘንድሮ ልጆች ሌላ ታሪክ። እኔ የምለው ተመካክራችሁ መተኛ ጀምራችሁ እንዴ? ምንድነው መንገድ ላይ ሁሉ እርጉዝ እንዴ? እልፍ ስትል እርጉዝ፣ እልፍ ስትል እርጉዝ። አንድ 6 ቁጥሪ ነው አሁን ራሱ ስገባ የቆጠርኩት። ሰፈር ውስጥ ያሉት ሳይቆጠሩ መንገድ ላይ ብቻ እንዴ? እናርግ እናርግዝ ወግ ጀመራችሁ እንዴ? ነው ወይስ አስረጋሽ ኮሚቴ አቋቁማችኋል? ምንድነው ነገሩ? ደግሞ የሚገርመው ሁሉም ድርስ እርጉዝ 9 ወር ናቸው እንዳለ። ቲክቶክ ስትገባ ስክሮል ስታደርግ ቤቢ ሻወር ነው፣ ስክሮል ስታደርግ ቤቢ ሻወር ነው። ቭሎግ ትልና ዛሬ የጓደኛ ቤቢ ሻወር ነው። በሰላም ነው ሁላችሁም ያረገዛችሁት? እኔ እኮ ግራ የገባኝ ተመሳሳይ ጊዜ መሆኑን ነው። ደግሞ እኮ ጀመራችሁ እያንኳኩ ላረግዝ ነው አርግዢ፣ ላረግ ነው አርጊ ጀመራችሁ። አትነሩ ጉሩንም እኮ እንደዚህ አይነት ነገር በቃ አንቺ ምን አቃጠልሽ? ወጣ ቲማቲም ይሄን ያልገባ ይችችን ነገር ነው ይፋ የምታደርጉት እንዲህ የምታቃጠሉት እንደዚህ አይነቱ ነገር እንትን አትሉ። ምን ጀምራችሁ ነው? የማርገዝ ቻሌንጅ ጀምራችሁ ነው? ንገሩንና እኛም ተቀፍድደን እናርግዝ። ወይ የሚያሸልም ነገር ካለው ንገሩን። እኛ እኮ ግራ አጋባል። ችግርሽ እኮ ማርገዝ ከሆነ ሞልቷል። እንዲህ ወደዚህ ወደዚህ ወንድ ብቻ እንዲያገሩ ሞክር እና ሞልቷል እኮ ችግርሽ ማርገዝ ከሆነ። የተረገመ ጓደኛ ፎቶ ተመቻችሽ? እሺ እሺ ሆን አይውሽ ዙሚን እንዳለ መተወሩ ላይ ፎከሱ መተወሩ ላይ በጠዋት ስለመውጣ ነገ በጠዋቱ 12 ተኩል ላይ ሻይን የለመድኩትን ቁርሴን አዘጋጅተሽ ነው የምነሳው። አይ ተማሽ ነገ ይነሳል። እዚህ ሁሽ አደራሽ። እሺ እሺ በጣም ደክሞኛል። እሺ እሺ ደህና አደር። እሺ ደህና አደር። ሰሪበት ላይቭ ገባች። ቤተሰብ ቤተሰብ ገባ ገባ በሉ። ታብታብ ሼር ሰብስክራይብ ሰብስክራይብ አይባል። እች ምን አገባሽ አንቺ ምን አገባሽ? ሰብስክራይብ ይባል አይባል። እንዴት ናችሁ? ደህና መሻችሁ ወይ? ኤብዬ ነኝ። ህስ ህስ ይባል እንት ወጣ ምን አለ? አዎ እንዴት ነሽ አለምዬ? አለሁልሽ። አዎ ሌላ ቤት ገብቼ ነው። ትጥሉኝ ነው እንደናንተ አልንከባለን። እሺ ሶስተኛ ምርጫ ፊትሽን ዱቄት ትቀባለሽ? እቀባለሁ። አድርጊው አድርጊው። እሱን አንድ ኪሎ ዱቄት ይመጣል። እኔ ጌታ ብሬ አለቀ እኮ በዱቄት ታብታ። እሺ ታብታ ያረጋችሁ የገባ ታብታ አድርጉ። ለምን ለምን ልጅ ዱቄት ታብታ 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 ከዚህ ላይ እንዴት ላድርግልህ? ደግሞ በደንብ እየተቀባ
ከገባ አይደል እንዴ? ከዚህ በላይ ምን ላርግላችሁ ታዲያ? ይሄውና በቃ ታክላችሁ በቃ ከገባ አይደል እንዴ? ከዚህ በላይ ምን ላርግላችሁ ታዲያ? በስመ አብ ወወልድ ወመንፈስ ቅዱስ በምሽት አረ ተስፋዬ ድረስ ምን ነው ይወራሉ? ቤት ተቆውና ደግሞ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ እንዴ? ኤቤ ታጣ አረ በስመ አብ ታጣለለ ሌት ናይት 6:78 ቀን ነው የሚተኙት ማታ ማታ በቃ ምክንያቱም ውጭ ሀገር ያሉ ሰዎች ማታ ማታ ስለሆነ ኦንላይን የሚኖሩት በቃ ሲንከባለሉ። በእንግሊዝ ሀገር በሚስቱ ላይ ሲማገጥ የነበረው ግለሰብ ታማኝ አለመሆኔን ያጋለጠኝ የአፕል ቴክኖሎጂ ነው ሲል ድርጅቱን ከሰሰም። አንድ የዩናይትድ ኪንግደም ነዋሪ ግዙፉን የቴክኖሎጂ ኩባንያ አፕል በ5 ሚሊዮን ፓውንድ ወይም በ6.3 ሚሊዮን ዶላር ክስ ፍርድ ቤት ለማቅረብ እየሞከረ ሲሆን ኩባንያው ከሌሎች ሴቶች ጋር የነበረኝን የግል መልእክት ልውውጥ ለገዛ ባለቤቴ በአይፎን አይማክ ፋሚሊ በኩል አጋርቷል ሲል ከሷል። ባለፉት 20 አመታት በትዳር ውስጥ የቆየው ሪቻርድ የግል አይፎኑን በመጠቀም መልእክት ከተላላካቸው የወሲብ ሰራተኞች መረጃም ተገኝቷል። ሁልጊዜም ሪቻርድ እንደሚለው መልእክቶቹን ከስልኩ ላይ ለማጥፋት ከፍተኛ ጥንቃቄ ያደርግም ነበር። ነገር ግን በአፕል ወደ ተመሳሳይ አካውንት ሲገባ በተለያዩ ምርቶች ማለትም በአይፎን አይፓድ ወይም አይማክ መልእክቶችን ለመለዋወጥ የሚያስችል መሆኑን እንዳላወቀም ተናግሯል። አንድ ቀን ባለቤቱ በአይማክ ላይ ወዳለው የቤተሰብ አካውንት ስትገባ በሪቻርድና በሌሎች በርካታ ሴቶች መካከል ለአመታት የቆዩ ድብቅ መልእክቶች አግኝታለች። እነዚሁ የመልእክት ልውውጦች ከወሲብ ሰራተኞች ጋር የተደረጉ ነበሩ። ይህንንም ባለቤቱ ስትረዳ ፍቺ ፈጸመች ሲሆን ከ6.3 ሚሊዮን ዶላር በላይ የንብረት ክፍፍል ለማድረግም በቅቷል። ሪቻርድ ለተፈጠረው ነገር በሙሉ አፕልን ይወቀሳም ሲሆን የአሜሪካው ኩባንያም ካሳ እንዲከፍለው ክስ መስርቷል። አንድ መልእክት ተሰርዟል ከተባልክ መሰረዙን ታምናለህ ሲል ሪቻርድ ለታይም ወይዘን ድራሌ ፍሬሚን ሳይሰማ ጉር ነው ምን ሰማው ካሁን እንግዲህ እየተካሰሰ ነው የሱይ ይብቃሰን ክፈሉ ይብሎ እኛን ቀጥል ሸጋናት የሸጋ ዘረ ግቢ ቤቷ የሾ ሀጥረ ከመሜ መጣሽ በህልሜ ጨረጋ አየቻት ሰርቃ ጀግናናት ያባይ ዳር ለጄ ላኩማ ተምታ ማላጅ ህመሜ መጣች በህልሜ ጨረቃ አየቻት ሰርቃ አባይ በዋና የገዘፈች ጣናን በታንኳ ያቋረጠች አቤት ቁመና አፈጣጠር የመውደድ ስልቷ ያፈቃቅር ገና ሳይነጋ ህልፈሽታ እንዲ ቲክቶክ ስትጀምር መኪና ገዛ አይደል? ምን ታረጋለህ? እሺ አንድ ግጥም። ድንጋይ ተደግፉ ይበቅላል አበሽ የሁሉም ነሻሉ እኔ ምን አገባኝ። ኤቪዲ ማጭ አንደኛ ዲኑ ዛሬ መኪና አይደል እንደምታጣባላታችሁ ዲኑ መኪና አራባናት ስራ እየሰራው አይደለም እና ልትገጭ ነው እንዴ? እና ምን አገበኝ ነኝ? ምንድነው እሺ ያለው? እያጠገውልህ አይደለም ቢዝነስ አይደለም ምን? አራባናት ቆይ እንዴ እያሸቀን አይደለም መንገር ዘግቶ አንተ ማን ጠየቀ? ምንድነው መስራው ደግሞ? ምንድነው ይሄ? ምን አይነ ነው ደግሞ ይሄ? እንዴ ሲስተም ነው አንተ አታድር ሲስተም ነው አይደለም? እኛ እንሙት እንዴ ታዲያ? ምን ሰጠየኩ? ምን ባጠቀኝ? እሺ አትንካብኝ መኪና የለም እና ካለው ለምን አገ አራባ ምንድነው ማናዘዘ ነው? በቃ አቁማ ምን ትሪው አንተ ለራስ ለተሻለ ነገር አይደለም የሰራ ያለው ሲል ግን ምን አይነት ስነስ ነው ግንባርሽ እኮ ዳማኒውን በቃ 3000 ብር ዳርሷል ሳው ምን ምን ትሪው ምን ራስን እንዳዝተ ታረጋለ ባጃጅኩ ምን አጣው ምን እንደተል እንትም ቢሆን ደሞ ማለት ነው 35000 ብር ነበር ሲኖ ትራክ ምናምን ቀባ አዝኛልን ነው ዝምብየ ስሊፐር ስላረክ እንደዛ ስላሰብ አትካፍልም አልካፍልም ታጠሙስ በርጠሜዎስን ፕራንክ ከባድ ነው። ዛሬ ምን እንደምታረጋ ያለው
ብጨምቆ አይሻልም? ከዚህ ሁሉ እንደዚህ ከመታደርከው ብጨምቆም ጥሩ ነው። የዘንድሮ ተማሪ እንግዲህ እንደዚህ ሆኗል። የልጅቷ ድምጽ በጣም ይገርም ነው አይደል? በጣም ነው ወደድኩት። ዋይዲ ምን ሆነ ነው ጨለማ ውስጥ የገባው ካላችሁኝ፣ ይሄው የመብራት ቪዲዮ እየቀረጽኩኝ መብራት ጠፍቶ ነው። እንግዲህ መብራታችን ተመልሷል። እንቀጥል እስኪ። ሙዚቃ አድማሱ ቆንጆ ድምጽ አለው የእውነት ለመናገር ማለት ነው። የአማርኛ ጥራቱ ግን አንዳንዴ ትንሽ ያስተቸውም ቆንጆ ድምጽ አለው ይገኛል። አይደለም ማለት አማርኛ ጥራት የለብኝ አማርኛ ጥራት አይደለም ይልከው ያለው የእሺ አክሰንት ጉዳይ ማታነሳ የለም ካለ እንግዲህ ላግዘው ነበር ነው ያነሳሰ። አይ እሱን አታነሳሳ። እሺ ለምሳሌ ስራዎች አሁን የሰርግ ስራም አለ። እሺ የሰርግ ስራውን ሲያሉ የሰርግ ስራ ለምሳሌ ፍቅር ወተት ነው ጋብቻ ወርጎ ነው የሰርግ ዘፈን ውስጥ አለ። አሁን እኔን በጣም የሚወዳት ልጅቷ በሰብ ጋራ ቃለበት ካሰርኳት ትኖራለች። እዛው ወደኔ ቤት ከመጣች በኋላ ትቀመጣለች። ፍቅር በወተት ጋብቻ ወደ ኡርጎ ወተቱ ተቀምጦ ወደ ኡርጎ ይቀየራል። ልጅቷ ከመጣች ቤት ትቀመጣለች ማለት ነው። ሐሳቤ ምን ልበል? ቆንጆ ነው። ቢዝነስ ጀምረህ ልትከስር ትችላለህ። ሚስትህን ግን ጂም ቤት እንደመላክ ትልቅ ኪሳራ የለም። ድሮ ፌስቡክ ላይና ታክሲ ላይ ነበር መጠባበሻ። አሁን ጂም ቤት ሆኗል አባቤ። ሚስቴን ቦርጯን ታጥፋ ብለ ጂም ቤት ካላካት ቦርጩን አሳድጋ ልጅ አድርጋ ይዛል ትመጣለች። እንደዚህ ነው እየሆነ ያለው። በነገራችን ላይ እንደኔ አይነት መልከኛና ወንዳ ወንድም ከሆንክ ትፈተናለህ። ያው በትስረኛ ኮንክ ትፈተናል አይደል? እኔው በየወሩ ነው ጂም መቀያየሩ። ሴቶቹ በቃ አስቸገሩ፣ ትንንሾቹም ትልልቆቹ። ይሄ ማሽን እስቲ እንዴት ነው የሚሰራው አሳየኝ፣ ስቴፕ አሳየኝ በሚል መታ ተተዋወቀልኝ። ከዛ ዛሬ ኮንዲሽን ባኔ ነው ብላ ይዛ ሄዳ የምትፈልገውን ነገር ካደረገች በኋላ ልብህን ሳብራው ትሄዳለች። እንደዚህ ነው ይሆን ያለ። እንግዲህ ፈጣሪ እንደዚህ አድርጎ ፈጥሮኛል። ምን ያህል ፈተና እየተፈተንኩ እንደሆነ እኔና ፈጣሪ ነን የምናውቀው።
ፍቱኝ በቃ ፍቱኝ። ስፖርት ያው ተዝጊዲ ከተማ አሳቦ ላን ጆካ ወይ ቅዲዮ ጋበይላ ክሪስ ምንሽ ነው ይሄ አሳ ይሄን ሀገ አይብ ሀገ 25 ሊትር ነው እንጂ ስፖርት ቤት ምን ያረጋል? ለስፖርት ቤት ምን ያረጋል? እስካሁን ድረስ ሰውነቱ ላይ ምንም ለውጥ አላየንም። ቦርጩ እንዳለ ነው። እሺ ጨረሩን እዩት ግን ጨረሩን እዩት ይገርም ተጫቀ ጨረሩን እዩት አማራው አንተም ይሄን ጀለሴ አይደል ጨረሩን ኪሳራ ስፖርት ስራ እንጂ እንደነ ጃም አትውሰድኛ ላይ አንተም ታብ አረ ይሄ ዋመጣጫ ኮዳሩ ማለት ኮዳ ምን ሸነ ነው ጦር አይደል እንዴ ወይ መከላከያ ስራ ወይ ደንያ ገውሉ ምን ሸነ ነው ጫካ አይደለም ትሄደው ሰው ያለበት ቦታ ይርከደልኝ በጌታ ቢሱ አስተታለ ለዚ ምክንም ብለ ያለ ጅመለ ሻሎም ቦቻ ጅም ቤት እኮ ማለት ጅም ትሄዱ ሰዎች አንዳንዴ በደንብ ትረዱታላችሁ። ይህ በጣም ይሄ ላለባበሳቸው ለውሃ መጠጫ አለ አይደል? ይሄ ለሚታየው ነገር የሚጨነቁ ሰዎች በቃ ሳክስ ነው። ብዙ ጊዜ አይሰሩም፣ ሁሉንም አይደለም ግን የኛውም አንደኛው ነው። ሰላም ሆይ አማን ነው? ሰላም ሰላም ነው። እንዴት ናችሁ? ቁርስ ልበላ ነው። አላህ ወፍቅ። ምን አይነት ጣለብኝ? አላህ እዚሁ ነው፣ እዚሁ ነው። ታጠብ ነው ታጠብ። ኢትዮጵያ ማደር ተስማምተ ነው የምንበላ። ታግባ አማን ነው። አንተ ከሁለት ዳቦ ጋር ማን አንጣለ? አንድ ዳቦ ይበቃል። ዳፖ ይሰራ አፈር አፈራ ዳፖ ልስበላ አፈር ብላ አረ ግማሽ በቃ አረ ዋጋ ይወድግ ብላል። አረ ተው አላ ሆጥ ምን አይነት የሰፈሩን ወንድ ባየች ቁጥር ይሄ እኮ ጠይቆኝ ነበር እያለች ታዝገኛለች። እንዴ እና ምን አልካት ታዲያ? አንተ የት ሆስፒታል ነበር የተኘሽው አልኳት። ጨቀቃ መተኛ ስትፈልግ ፀሐይ ታሞቃታለች። ስለዚህ እንዴት ትተኛለች? ሙቀቱን አችለው እንዴት ትተኛለች? ይሄ ልጅ በልጅነት እየጨለለ ነው። ባለፈው ፀሐይ ሲበርዳት ምንድን ነው የምትሞቀው አለ። ክረምት እየገባ ነው፣ ፀሐይ ሲበርዳት ምንድን ነው የምትሞቀው ብሎ ነበር። አሁን ደግሞ ስሙት። እንደው አሁን ለዚህ ልጅ አንድ ሴት አጣሽ? ቴቴ እንደዚህ ሴተኛ ሆኖ ይቅር? እንደው በዘመድም በምንም አሁን አንቺ አሁን እሱን መዳር አቅቶሽ ነው እንደዚህ ሰው ለሰው ለያዥ ለገነጅ አስቸጋሪ ይሁን። ይሄ ልጅ እኔ መድኃኒዓለም አንዷን ይሰጠኛል። እኔም ሴት መቁጠር ሰለቸኝ ደከመኝ። መድኃኒዓለም አንዷን ልቤን ርፍ የምታደርገውን ይስጥልኝ። እንግዲህ ትጠብቃለሁ። ለመሆኑ አሁን የት ሄደ? የት ሄዶ ነው? በቃ እንደዚህ አደረግሽማ ሻደ እንዲ በቃ ኖረ ተዘፈደ። ማዞሯ ነው የተዋወቀ። ማዞሯ ፒስ ነዋ። ሰላም ነው? ሰላም ነው። ነይ እንጂ ምን እሺ ነሽ? እቺ ሰጥ ታረግልኛለች። እንደው ጥሩ ባታረርታኛለች። ምንድን ነው እንዴ? ቤተሰቦች ስፖርት አይሰሩም እንዴ? ማዘራስ ማዘራ ናት ያቺ ወጣት አይደለች? ና ና ና ና ና እንዶ ማልጣም ከኝ ና ና ከጀስ እንደው በሰሞኑ መረቅ ይመለሳል። እሱን ግን እንደው እርግጥ አርጋት ያዝብኝ። ስንተኛው ማርሽ ላይ ነው አሁን? ሁለት እሺ፣ ሶስተኛ ገብቷል። እያብላለሁ ነው። ስድስተኛ ማርሽ ደርሷል። ስፖኬ እያየ ጥሩ ነው። ፊት ለፊት ምን እንጂ እንዳትገጭ፣ በሬ ላም ምናምን ሰውም ሊገባብ ይችላል።
ለማንደኛ ነው ፍሪሶን ያዘ ነው ማርሽ በዚ አራውዲ አራው ትንሽ ብሮ ሰርክና ወሰርክ ምን ወሰርኩ 66000 ብር ማስረጃ አለ አይደል አዎ ስንት ወሰርክ 66000 ብር ከስንት ሰው ወደ 425 ነው የሚለው ስንት ሆነ አንድ ላይ 2 ሚሊዮን ከመናምን አዎ ስንቱ ተሰበሰበ ስንት ተሰበሰበ እንዴ ስንት ካንዲ ሰው ስንት ነው ያገኘው 6000 ብር በወር 5500 ብር በአመት 6000 ብር ቆጥቷል አንድ ሰው አገኘው እሺ 6000 ብር እነርሱ ኬስ ላይ ሆኖ ምን ይሰራል እስኪ ንገረኝ እኔ በኒግ ነው የተቀበልኩት በቸርች አይደለም በኬሳቸው ምን ይሰራል ንገረኝ እኔ ከተመጣጣው 2 ሚሊዮን ሆኖ እና በቃ ስራ ሰራውበት ይጠቅማቸዋል ያው ባል ነው አይደል ሚስቱን ቃለ መጠየቅ የሚያረክ መጀመሪያ ምን እዳ ጥሎብሽ ነው ያገባሽኝ ስለምወድ ሚስቱ ነው ተርማ አልባሌ ቦታ ከመዋል ነው ያገባችኝ በያስብ ነበር ለካ ተወደኛለች ለሚስቴና ለኔ አንቺ ብዙ ሙያ ባለቤት ነሽ እኔን ራሱ ማስተራደር አንድ ሙያ ይጠይቃል የኔ ቀላል ነው ፍቅር ይበልጣል ፍቅር ይበልጣል ያስተኛው እኔ ለምን ተመለጥ እኔ ለምን ተመለጥ ሶስቱን ማሳይ ሶስቱ ታላሳይ አሰብክ ጨነቀ ከዛ ያለ እድሜ ተመለጥ እንዴ ኬቢሻ ኧረ እኔ ኬቢሻ አይደለም ኤቢዲ ነኝ ይሁን አንድ ግጥም አይጠነሰስም ጠላ በብርጭቆ ብትመጪልኝ ምን ነው አሜሪካ ለንደን እኔ በዚህ እድሜ አንድ ወንድ ልጅ ጋር ሲሪየስ ቶክ የለኝም የሁለተኛ ክፍል ልጅ 6 ቴክስ አላት አራት ወንድ ጋር ታወራለች ሁለት ወንድ ቺት አርጎባታል አንዱ ልቧን ሰብሮታል አንዱ ልቧን ጠግኖታል በእንትና የተሰበረው ልቤ በእንትና ተጠገነ ክለብ ውስጥ ያረገች ነው ናይት ክለብ ገብታ የጭፈራ ዘመኑ አብቅቶ ቤተክርስቲያን ገብታ ደግሞ አምላኬ ስለመለስከኝ አመሰግን መቼ ሃይ ቆንጆ ሚል ቴክስት እኮ ሲላክልን እኔና መሰሎቼ ገና እኮ 50 ደቂቃ እያገጠጥን እኮ መቼ አትመለሽም ተይ በቃ እኛም ግራ ገብቶናል መቼ ተወልደው መቼ አድገው አይተው ጨርሶን ሳ ገብቷል እነሱ ሴቶች አንድ ጥያቄ ልጠይቃችሁ ከዛ በፊት ግን ይሄንን ቪዲዮ አንዴ ይዩት ከማጋን ከአሜሪካ ሜሪያም ሮብሻል ቴንክ ዩ ዳጊ ከሌሎች ሴቶች የሚለይሽ ነገር ምንድነው እንዴ ዳጊ ጥያቄው ለኔ ነው እኮ ግልጽ ነው የሚታይ ነገር ነው ቴ ማርሸት ነው ቀለባ ስታይ ግልጽ አይደለም ለኔ ሐሳቧ ቆይ ለምን ተንቀጠቀጠ ያለባ ኦኬ የተጠየቀችው አንቺን ከሌሎች ሴቶች የሚለይሽ ምንድነው መልሷን ሰጣለች እኔ ሴቶች መጠየቅም ፈልገው እናንተ ከዚህች ልጅ የሚለያችሁ ነገር ምንድነው ኮሜንት ላይ የእናንተን ደግሞ አሳውቁ አብዛኛውን ሰው ፍቅር ለእናንተ ምንድነው ብላችሁ ልትጠይቋቸው እኔ ፍቅር ያዘኝም ነው መብላት ይከብደኝ ሐሳቢ ሁሉ ስለሷ ወይ ስለሱ ሲሆን ትኩረት ማድረግ ሲያቅተኝ መተኛት ሲከብደኝ ምናምን ሊላችሁ ይችላል ግን በእኔ አመለካከት እሱ ፍቅር ሳይሆን ጭንቅላታችን ላይ መሳል ነው ማለትም ወይ ልይዞ ነው እንዴት ዝም ትለኛለች እንዴት ትኮራብኛለች ወይ በየነ ምክንያት ብቻ እልይዞሃል ወይ እልይዞሻል ካልሆነ ደግሞ የውጪ መልኩን ወደሽዋል ወይ የውጪ መልኳን ወደሃዋል ግን አታቃተምና ጭንቅላት ላይ ኦሬዲ ስለሃታል ምን አይነት ሴት እንደምትሆን ስለሃታል ምን አይነት ወንድ እንደሚሆን ስለሽዋል ፊውቸራችሁን ስላችሁታልና በሱ በሳላችሁት ነገር ፍቅር ያዘኝ እንላለን ወይም ትላላችሁ ግን ትክክለኛው ፍቅር ምንነት እኔ እስከገባኝ ድረስ እኔ ሰውን ልጅ አፈቀርኩ የምለው ከልቤ ለዛ ሰው መስዋዕት ለማድረግ ፍቃደኛ ስሆን ነው። ያለምንም ጥያቄ ለዛ ሰው ያለኝንም የሌለኝንም ነገር መስዋዕት ለመሆን ፍቃደኛ ስሆን የዛ ጊዜ ነው አፈቀርኩ የምለው። እና ሴንስም ይሰጣል ምክንያቱም የሚቀጥለው 50 60 እንደ እግዚአብሔር ፍቃድ የምኖረውን እድሜ እንዳለ
መስዋዕት ያደረኩኝ ነው ለዛ ሰው በቃ አንተ አመኝ በኋላ ስለዚህ ህይወቴን ሙሉ ካንተ ጋር ልራመድ ፈቃደኛ ነኝ ብዬ ህይወቴን ስሰጠው ያንን ሰው ፈቀድኩት ይባላል ያው አንዳንዴ ሳይፈቀሩም መስዋዕት የሚያደርጓሉ ግን ጊዜ ማሳለፉን ብቻ አይደለም ችግሩንም መከራውንም ስቃዩንም አብራችሁ እንድታሳልፉ አንቺ ብቻሽን ብትሆኚ ወይም እኔ ብቻዬን ብሆን ለሚቀጥሉት 50 አመታት ያለ ምንም ችግር ልኖር ይችላል ግን ስላገባውና መስዋዕት ስላደረኩኝ ህይወቴን እሱ ቢጎዳብኝ ቢታመምብኝ ወይ የሆነ ነገር ቢያጋጥመው ህይወቴን መስዋዕት አድርጌ ከሱ ጋር ልቸገር ነው ፍቃደኝነቴን አሳልፈ የሚሰጠውና ፍቅር ያዘኝ ስትሉ በደንብ አስቡበት ለምንድን ነው ይሄንን ሰው ያፈቀርኩት ምኑን ያፈቀርኩት የሚለውን ነገር question አድርጉ እንጂ በስሜት ተገፍተን ፍቅር ነው ብለን መጥፎ ነገር ውስጥ መግባት የለብንም ህይወታችንን አሳልፈን መስጠት የለብንም ቤተሰቦቼ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር እንዴት ነበር ሐሳብ አስተያየት ኮሜንት አድርጉ ቪዲዮ ላይክ ያደረጋችሁ ሁላችሁም ላይክ አድርጉ ለዚህ ቻናል አዲስ ሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ እዚህ ቻናል ቤተሰብ ሁኑ በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ ሰላም ጤናውን ብዙ ታድርጉ ይስጣችሁ ቻው